በድጋሚ ለመላው ኢትዮጵያውያን በሀገር ውስጥም በባህር ማዶም ለምትገኙ በተለያየ ሁኔታ ውስጥ ሆናችሁ አዲስ አመት ለተቀበላችሁ ሁሉ መጪው አመት የሰላም የፍቅር የደስታ ያሰባችሁት ሁሉ የሚሳካበት እንዲሆን እንመኛለን እንኳን አደረሳችሁ ይላልን ሁላችንም በጉጉት የምንጠብቀውን ልዩ የበዓል ፕሮግራማችንን ወደናንተ እናደርስበት ሰዓታችን ላይ ተገኘ ቀደም ብለን እንዳስተዋወቅ ነው እንግዲህ ባሳለፍነው አመት ያጣነው ጉምቱ የክነ ጥበብ ባለሙያ የሙዚቃ ባለሙያ በጣም የምንወደው ጋሻ አለማየሁ እሸቴን ሙት አመቱንም በማስመልከት እንግዲህ ከተለያዩ የሙያ አጋሮቹ ጋር በመሆን የኢቢኤስ ቴሌቪዥን ትልቅ የሆነ መድረክ አዘጋጅቶ ዘክሮታል እዛ መድረክ ላይ መቼስ ልቡ ያልሞላ ያልተደሰተ ሰው አለ ብያላስብምና እሱም ፕሮግራም እናደርስበት ሰዓታችን ላይ ነን አዎ አገርማችሁም ግን አንድ አመት እንደቀላል ነገር ነው አዛደሲ አንድ አመት ሙሉ ሲበር ጋሻ አለማየሁ ምን በጣም ነው የገረመኝ በእውነት አመት ለካንሳ እንደዚህ ነው በጣም በትልቁ ነበር የተዘከረለት በጣም አስደስት ነበር በጣም ጥሩ ነበር በጣም ደስ ይላል ልቡ አልሞላ እንደም በጣም ብዙ አንጋፋም ደግሞ ሙዚቃዎች ዘፋኞች ነበሩ ንጋሽ ማሙድ ነበር እውነት ነው በጣም ደስ የሚል ፕሮግራም ነበር አለማየሁ እሸቴ ያው የመጨረሻ ቃለ መጠይቁን ያደረገው እዚህ ኢቢኤስ ቴሌቪዥን ላይ ሁድን በኢቢኤስ ላይ ነው ከዛ በተጨማሪ ትሁት ደግ ቅን በጣም መልካም የሆነ ሰው ነበር ኩሩ ሰው ነበር በተለይ የሙዚቃ ኢትዮጵያን የሙዚቃ ኢንዱስትሪ በጣም ከፍ አድርገው እንዲታዩ ካደረጉ ሙዚቀኞች አንዱ ነውና እንዲህ አይነት ኪነ ጥበብ ባለሙያዎች ደግሞ እንግዲህ መዘከር እነሱን መስገን ማወደስ ደግሞ የተገባ ነውና ሙታመቱን በሚመለከት ትልቅ ሰዎች በተገኙበት ትልቅ ፕሮግራም ተዘጋጅቶ ነበር እሱም ፕሮግራም እናደርስ በጣም ትልልቅ የኪነ ጥበብ ባለሙያዎች በመረዋ ድምጻቸው የሱን ቆየት ያሉ ስራዎች ሲጫወቱ መስማት እኛም በቦታው ላይ ነበርንና በጣም የሚያስደስት ነገር በቃ የምተናነቀ ነገር ነበር ስለሱ በሚያወሩበት ሰዓት ላይ ያላቸው ትውስታ ወደ ኋላ ሄደው ያሳለፉትን የመጡበትን ነገር ሲነግሩ በጣም ወደነው ነበር መድረኩንኛ አለማየሁ እሸቴ እናንተ ከተቀሳችሁት ከጸባዩ ለሙያው ካለው ክብር በተጨማሪም ደግሞ ለፋሽን ኢንዱስትሪ ትልቅ ነገር አበርክቷል ለኢትዮጵያ ባለ ነበር ያ ሸሚዙ ሁላችንም እናስተውሰው በጣም ዝንጥ ያለ ነበርና የሙያ አጋሮቹ በሚገርም ሁኔታ ምሽቱን ጊዜውን አድምቀውልን ነበር በጣም አለማየሁ እሸቴ እንግዲህ በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ትልቅ አሻራ ያሳረፈ የሙዚቃ ባለሙያ ነው በ1955 የሙዚቃ ዓለሙን ከተቀላቀለ ጀምሮ በተለያዩ ርዕሰ ጉዳዮች ዙሪያ ዘፍኗል እንዲሁ ደግሞ የግል የሸክላ ሙዚቃ ማሳተም ከቻሉ ጥቂት ኢትዮጵያውያን ሙዚቀኞች መካከል እንግዲህ የጀመረው አለማየሁ እሸቴ ነው ከዛ በኋላ በርካታ ሙዚቀኞችም ቢኖሩ የሸክላ ሙዚቃ ላይም እንዲሁ ትልቅ አሻራውን ያበረከተ ሙዚቀኛ ነው ስለሱ ሀተ ብሎ ለበጣም ብዙ ነገር ማለት ይቻላል የግል ህይወቱ ዙሪያ ያጠነጠነ መጽሐፍ ፍም ተዘጋጅቶ በዚሁ ፕሮግራም ላይ ለምርቃት በክቷል እንግዲህ አለማየሁ እሸቴን መዘከር እንድንዘክረው በየአመቱ የሚያስችሉ በጣም በርካታ ዘመን ተሻጋሪ ሆኑ ስራዎችን ትቶልን አልፏልና ከነዛ መካከል ተማር ልጄ ወገን ዘመድ የለኝ ሀብት የለኝ ምከጄ ስማይ ልጄ ልጅ ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው በነገራችሁ ላይ ይሄ ሙዚቃ አለማየሁ እሸቴ ሙዚቃ እንዲሆን አድርጓል ነበርም የሰራው አለማየሁ እሸቴ ወደ ሙዚቃው ዓለም ሲቀላቀል አባቱ ደስተኛ አልነበረም ምክንያቱም ትምህርቱን ትቶ ነበር ወደ ሙዚቃ የገባውና ሁሌ ይመክረው ነበር ቃል በቃል ልጄ ተማር እኔ ማወርሰ ነገር የለኝም ማወርሰ ዕውቀት ነው ያለ ይነግረው ነበርና አንድ ቀን አዝኖ ተክዞ አባቱን ያስታወሰ በጊታሩ ይሄንኑ በንጉርጉሮ ሲለው ባለቤቱ ያለማየሁ እሸቴ ባለቤት በመስኮት በኩል ብቅ ብላ አለማየሁ እሸቴ ከራሱ ጋር አባቱን ያስታወሰ የነበረው እንጉርጉሮ በድምጽ ሪከርደር መቅጃ ተቀዳውና ታስቀምጣለች አለማየሁ በወቅቱ ያለቀሰ ነበር ከዛ ከጥቂት ቀናት በኋላ ያንን ከፍታ ስታሰማው በጣም ገረመው ሷ አባቱን ያስታወሰ ነበር የእውነት እንዳንጎራጎረም ተዛላለውምና ያ ሙዚቃ እንዳዲስ እንግዲህ በትልቅ የሙዚቃ ባለሙያዎች ተሰርቶ ሙዚቃ ሆኖ ዛሬም ድረስ ያዳመጥ ነው እንግዲህ የሙዚቃ በነገራችን ላይ 36 አመት ሆኖታል ከተሰራና በጣም ረጅም ጊዜ ነው ብዙ እናወራለን ስለአለማየሁ ማለት በጣም ብዙ ለተለይ ደግሞ ብዙ ጊዜ ያለማየሁ
ትኩረቴ ተማር ልጅ የሚለው ሙዚቃ መስከረም ወር ሊገባ ሲል ብዙ ተማሪዎች ወደ ትምህርት ቤት የሚመዘገቡበት የሚሄዱበት ወቅት ላይ በኢትዮጵያ ሬዲዮ በብዛት ሁልጊዜ ይከፈታል ማለት ይቻላልና ዘመን ተሻጋሪ ሙዚቃ ነው። መልክቱም የዋዛ አይደለም። መቼም ትልቅ ሰው ነውና ብዙ አወራንለት ብዙ አንለት ቢወራም ነው ማለት አ ቢወራም ሰዋልና በካሜራ ካያዝናቸው ውጪ በግላችን የነበረው ፍቅር ባለቤት ውስጥ ታሳየን የነበረው ምርቃት ክብርና በጣም ትልቅ ነበር። እስቲ ፕሮግራሙን አይተን ደግሞ እንከታተል። አለማየሁ ቴክሱ ነጭ ነው ፈረሱ። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። አመቱ የሰላም የደስታ የፍቅር እንዲሆንላችሁ በዚህ አጋጣሚ ምኞታችንን እናስተላልፋለን። እንዴት ነው ዮኒ? አንተንም እንኳን አደረሰን። እንኳን አብሮ አደረሰን። አስፍዬ በጣም ደስ ብሎናል። የ2015 ዓመተ ምህረት አዲስ ዘመንን የምንቀበልባቸው በርካታ ምክንያቶች ቢኖሩንም ዛሬ ግን እጅግ የምንወደውን የምናከብረውን ጋሽ አለማየሁ እሸቴን የምንዘክርበትና አዲሱን ዘመን በብስራት የምናሳልፈበት ለሀገራችን ሰላምንና ደስታን የምንመኝበት ለህዝባችን ጥጋብን እንዲሁም ደግሞ ብልጽግናን የምንመኝበትን አዲስ ዘመን እናበስር ዘንድ እንሆ በዚህ አለን። እንኳን አደረሳችሁ። ፕሮግራማችንን ከፍተናል። ሸጋ ነው። አዎ ሸጋ ነው። እንግዲህ ዩኒ ጀምሮታል። ጋሽ አለማየሁን እጅግ በጣም ወዳጄ ነበር፣ አቀው ነበር። መጨረሻ ላይም ስንል ላይ ቤቱ ይጂ ነበር ከቤቱ ከዛ በኋላ አልተገናኘንም። በቃ እንግዲህ በዛው ልፈቶ ሆነ እና እንግዲህ ስለጋሽ አለማየሁ ብዙ ማለት ይችላል። በጣም እጅግ በጣም ብዙ ማለት ይችላል። ሆኖም ግን ምንም ቢይ እኔ አውርቼ አልጨርሰው አይደል እንዴ? እውነት ነው። ጋሽ አለማየሁ በኢትዮጵያ የሙዚቃ ታሪክ በተለይ በኢትዮጵያ የዘመናዊ ሙዚቃ ታሪክ ትልቅ አሻራን ያሳረፈ በሀገር ውስጥ ብቻ ሳይሆን በውጭ ዓለማትም እየዞረ የኢትዮጵያን ድንቅ የሙዚቃ ስልቶች ያስተዋወቀ በመድረክ አያያዙ በመድረክ ብቃቱ በፈራ እግዚአብሔር ይሁን በኑሮ በሙያ አክብሮት ይሁን ለሰዎች ዝቅ ብሎ ራሱን የሚያይበት ትህትናን ክብርን ግብረገብነትን የሙያ አገልግሎትንና ክብርን ሁሉ የሚያስተምርበትን በርካታ ዘመናትን ያሳለፈ ዛሬ በጎናችን የሌለ ነፍስህር የጥበብ ሰው አለማየሁ እሸቴን በዚህ እንዘክር ዘንድ አዲስ አበባ ቤቴ የተሰኘ መጽሐፍም ምርቃት እግረ መንገድ እናካሂዳለን። እንግዲህ ፕሮግራማችን እንጀምር ነው። ሞቅ ደመቅ ሸብረቅ ሸብረቅረቅ ያለው ዝግጅታችን ይጀምራል። ዛሬ አመት ባለው ድምቅ ያለ ፕሮግራም ነው እናስተላልፈላችሁ። እንዴት ነው ይሄ? 2015ን በልዩነታ ጀምረናል። ወደዚህ ወደ መድረክ የሙዚቃ ሰው ክብር ዶክተር ዳዊት ይፍሩን የአርቲስት አለማየሁ እሸቴን ባለቤት ወይዘሮ አየሁ ከበደን እንዲሁም ደግሞ የዚህን መጽሐፍ አዘጋጅ ወሰን ደበበ ማንደፍሮን በአክብሮት ወደ መድረክ እንጋብዛለን። ክብር ዶክተር ሙላቱ አስታጥቄ፣ ክቡር ዶክተር ማህሙድ አህመድ፣ የተከበሩ አርቲስት ደበበ ሸቱ፣ የተከበሩ
አርቲስት አያልነው ሙላት ሌሎችም እንደዚሁ የአለማየሁ ቤተሰቦች ወዳጆች አድናቂዎች እና ሙዚቀኞች ዛሬ በዚህ መድረክ ላይ ተገኘ ነው አለማየሁ እሸቴን ለማስተዋወቅ ሳይሆን በኢትዮጵያ ህዝብ ማዕከል ያሳረፈውን በሁላችን ማንጎል ውስጥ ያስቀመጠው ሙዚቃ በህይወት ዘመኑ የሰራቸውን ታሪክ ሙዚቃዎቹ ደግሞ ለወጣቶች እንዴት በወጣቶች እንዴት እንደሚተገበሩ ባንጋፋዎች ደግሞ እንዴት እንደሚታዩ ለማሳየት የተዘጋጀ ፕሮግራም ነው። የመጀመሪያ ፕሮግራማችን የሚሆነው ባለማየሁ እሸቴ ህይወት ዙሪያ የተደረሰውን መጽሐፍ አርቲስት ወይንም ደራሲ ወሰን ያዘጋጀው ዝግጅት ነው። እንግዲህ የሱን ህይወት ታሪክና የሱን ሙዚቃዎች ከማቅረባችን በፊት እስቲ አለማየሁ እሸቴ ባለቤት ምን ይሉናል እናዳምጣቸው። የተከበራችሁ እንግዶቻችን እንኳን ደህና መጣችሁልኝ። ውድ ባለቤቴ በማድነቅ በመውደድ በማድነቅም ሆነ በመውደድም ሆነ ተሳትፏችሁን ላካፈላችሁን እንግዶቻችን እንኳን ደህና መጣችሁልን። እኔ የምናገረውም ነገር ብዙም የለኝ። ስለ ውድ ባለቤቴ ግን አሁን ሳየው በፊት እንደ ብቸኛ የው ነበር። ግን ከዓለም ላይ ያለ ህዝብ በሙሉ የኢትዮጵያ ህዝብ በሙሉ ስለ እሷ አድናቆት ስለ ሞቱ ተጸጽተው እስካሁን ድረስ አይዟችሁ እያሉ ስለ በሄድኩበት ሁሉ ያንቺ ብቻ አይደለም ማዘን ታይ የሁላችንም የኢትዮጵያ ሰው ነውና አይዞሽ አትዘኝ አይዞ በሙሉ በዚህ የተነሳ ነው ህዝቡ ለሱ ምን ያህል ፍቅር እንዳለው ስለተረዳሁኝ እስከ ቤተሰቦቼ ድረስ ተጽናንቻለሁ። አመሰግናለሁ አምላኬ ለዚህ። አሁን እኔ በዚች በጥቂት ቀን እቺ ላመቱ ማስተዋሻ ይሆን ዘንድ ይችን መጽሐፍ አሳተም ያለው እና እንግዲህ እኔ ብዙም አላሳተምኩኝ ለእቺ ላመቱ እንኳን ማስተዋሻ እንዲሆን ብዬ ነው ያቀረብኩት። ወደፊትም ደሆነ የታው ደግሞ ለህዝቡ ለማዳረስ እንሞክራለን። በተቻላችሁ ደግሞ ለጓደኞቻችሁ እየነገራችሁልን እንዲሸጥልን አድርጉልን ታለናንተ ማንንም የለንና ስለዚህ ይሄን ሁሉ ላደረገልን ለኢቢኤስ ቴሌቪዥን ቤተሰቦች ልበል ሰራተኞች በሙሉ ይሄን ላደረጉልን ላስተዋወሱት ክብር ሰጠውን እዚህ ላደረሱን እጅግ አመሰግናለሁ። እግዚአብሔር ያክብርልን ስራቸው የተቃና ይሁንልን። በእውነት አልጠበቁትም እኔ ግን ይሄ ታስቧል ስለተባለ በእውነት ከሁን ጎን አላለቅስም ብዬ ቃል ገባሁ። ስለዚህ እናመሰግናችኋለን። ክብር ዳዊት አመሰግናለሁ በእውነት ለፍቷል። ኮሚቴዎች በሙሉ አመሰግናችኋለሁ ከጎን ይሁናችሁ አይዞሽ ስላላችሁንና ይሄ ጉዳይ እንዲፈጸም ስላደረጋችሁልኝ እናመሰግናለን። ትልቅ ቦታ እንደርሳለን። ዛሬ ለተባበራችሁን በሙሉ አመሰግናለሁ። አሁን ምን ሄደው መጻፉ ይመረቃል። መጻፉ የሚመረቀው በክቡር ዶክተር ማህሙድ አህመድ ነው። እዛ ጋር መተን መጻፉን እዛ እናስመርቃለን። አመሰግናለሁ። በጭብጨባ እንድንቀበላቸው በአክብሮት
እጅግ የምንወደውን የምናከብረውን የጋሽ አለማየሁ እሸቴን ዝክር በጥበብ ባክብሮት በኢትዮጵያዊነት እንዲሁም በጥበብ ቤተሰቦች እየዘከርን እንገኛለን። አዲስ ዓመት ነው፣ እንኳን አደረሳችሁ እንላለን። የአንጋፋውን አለማየሁ እሸቴን መጽሐፍ በክብር መርቀናል። በድጋሚ የጥበብ ቤተሰቦች በሙሉ እንኳን ደስ አላችሁ ለማለት እንወዳለን። አሁን በቀጥታ የምናልፈው ወደ ሙዚቃ ዝግጅታችን ነው። ሙዚቃ ዝግጅታችን የምንጀምረው በኢትዮጵያ ብሔራዊ መዝሙር ይሆናል። የኢትዮጵያ ብሔራዊ መዝሙርን የሚያቀርቡልን መረዋ ኳየሮች ናቸው። ወደ መድረክ እንጋብዛለን። እንደናመጣችሁ ይህንን ፕሮግራም በኢቢኤስ ቴሌቪዥን እየተከታተላችሁ የምትገኙ የኢቢኤስ ቤተሰቦችና እዚህ ታላቁን አንጋፋውን የምንወደውን ሙዚቀኛ ለመዘከር አክብራችሁ የመጣችሁ እንግዶች እንኳን ለአዲሱ ዓመት በሰላም አደረሳችሁ፣ እንኳን እንደናመጣችሁ ማለት እንወዳለን። እንደ አለመታደል ሆነና ይህንን የምንወደውን አንጋፋው ሙዚቀኛ አለማየሁ እሸቴ ለመዘከር በተለይም ደግሞ በዚህ ዘመን ትውልድ እና መሰግነሃለን ለሰጠህን ሙዚቃዎች ሁሉ ክብር ይገባሃል ብለን ልናከብረው ጥቂት ቀናት ሲቀር ነውና ያለፈው ይሄ ለኛ እጅግ ልብ ሰባሪ ነበር። ነገር ግን አለማየሁ እሸቴ ትቶልን ያለፋቸው ሙዚቀኞች ዛሬ ነገ ከነጎዳ ዝንተ ዓለም የምንዘክራቸው ሙዚቃዎች ናቸውና በዚህ ደግሞ እጅግ እንኮራለን። ዛሬም እንግዲህ አለማየሁ እሸቴን ለመዘከር እዚህ ቀን ላይ በመድረሳችን በጣም ደስ ብሎናል። አለማየሁ እሸቴ ለብዙ ሙዚቀኞች መውጣት ወይም ደግሞ ለሙዚቃው ዓለም እንዲቀላቀሉ ትልቅ አስተዋጽኦን አበርክቷል። ከነዚህ መካከል በ1975 ዓመተ ምህረት አንዲት ቆንጂዬ ወጣት ሙዚቀኛ ጸጉሯን ቁጥጥር ተሰርታ ዶቃ ያደረገች ከጣም ከምንወደው ካለማየሁ እሸቴ ጋር እንግዳይነሽ የተባባሉ በቅብብል ዘፈኑ በጣም ሙዚቃው ተወደደ። እሷም ከዛ ሙዚቃ በኋላ እንግዲህ እማንረሳቸውን በርካታ ሙዚቃዎችን አበርክታልናለች። አለማየሁ እሸቴ ባለ ሁለታይም ጭምር ነው ትላናለች። ድምጻዊት ኩኩ ሰብስቤን ወደዚህ ጋብዛታለሁ። ኩኩዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ። እናንተም እንኳን በሰላም መጣችሁ። ላንች የመጀመሪያሽ የነበረው እንግዳ አይነሽ ካለማየሁ እሸቴ ጋር የተጫወታችሁት ሙዚቃ ቪዲዮ ክሊፕም በወቅቱ ከነበሩት ቪዲዮ ክሊፕ ለየት ያለ ነበርና ብዙ ትውስታዎች ይኖርሻል ብዬ አስባለሁ። ካለማየሁ ጋር እስኪ አስታውሽ። እንግዲህ እኔ ትዝ ከሚለኝ በግራጁዌሽን ማታ ላይ ያው ብዙዎቹም አሉ ከዋሊያስ ባንድ ጆኒ ትታየኛለህ እዛ ከሮሃ ባንድም መተው ነበርና እኛ ግራጁዌሽን ፓርቲ ላይ የሚጫወቱት በወቅቱ እነሱ ነበሩ። ከዛ እኔም ለስራ ስለጠየቁኝ ሄልተን ጀመርኩኝ። በዛን ጊዜ እንግዲህ ገና አዲስ ዘፋኝ ልሆን ነው እና ሬኮርዲንግ የሚባል ነገር ሰርቼ አላውቅም እና ድንጋጤ ነበረኝ። አሁን ምድረ ዛሬ ሳያችሁ ደንገጥ ትንሽ እላለሁ። አሁንም እና ካለማየሁ ጋር ተዘፍኛለሽ ስባል የመጀመሪያም ስለሆነ ግራ ገባኝ። እሺ አልኩኝ። ምክንያቱም በልጅነቴ ስሰማው ያደኩት ትልቅ ዘፋኝ ነው አለማየሁ እሸቴ። በጣም ነው በቤተሰብ የምንወደው እና ተዘፍኛለሽ ከሱ ጋር ስባል እጣ እንደወጣልኝ ያህል ነው የተሰማኝ። በጣም ክብርና ደስታ ተሰምቶኛል በወቅቱ። ከዛም እንድንቀዳ ወደ ደብረ ዘይት ሄድን፣ እንግዳ አይነሽን ቀዳን። በዛን ጊዜ እኔ በጣም ስለማፍርም ብዙ አስቸግሬያለሁ። ብዙ እንደገና ውጣ ውረድ ነበረው። እንደዛሬ ጊዜ እንዲቀላል አልነበረም ዘፈን መቅዳት ከብዙ ድካም በኋላም ግን ጥሩ ወጣ፣ ጥሩ ሆነ። ደስ ይላል። እንግዲህ ብዙዎቻችን ቪዲዮ ክሊፑን አይተነዋል ብዬ አላስብም። ኮቱማ ፍቅርዬ የሚለው ሙዚቃ ላይ ኮኩ ሰብስቤ ያለች ቪዲዮ ክሊፑ ላይ ምናልባት የማየት እድሉ የገጠማችሁ ሰዎች እና እዛ ላይም ስትቀረጹ አንድ አዝናኝ ገጠመኝ እንዳለሽ ሰምቻለሁ። ኩኩ ተቀርቶ ከዛ በኋላ መተላለፉን እርግጠኛ አይደለሁም እንጂ ተቀርቷል። ምክንያቱም አለማየሁ ምን አለ፣ በጣም ድንቅ የሆነ የሙዚቀኛ ነው፣ ደስ ይልሻል ፍላጎቱ። በዛን ጊዜ እሱ ሁሉ ነበር የሚማርከኝ የሚያረገው ነገር። ሹሩባ ስለነበረ ዛፍ ላይ ውጭና ጫፉ ላይ ቁጭ በያለኝ፣ እኔም ያኔ ልጅ ነኝ እና ፀጉርሽን በትኝዋለኝ ሹሩባውን እሱ ጋር እንዲያዝለት ነው የፈለገው፣ እንዲህ የተበተነ ፀጉሩ እንዲነሳ ያ ሁሉ ነበረ። እና እኔ ግን ሳቄም ይመጣል እንደገና አፍራለሁ። ለእኔ በዛን ጊዜ ደግሞ ዘፈን በነገራችን ላይ እንደ ጨዋታም ነው የጀመርኩት እና በኋላ ነው አሁን ውጤቱ ሲገባኝ እያደግኩ ሲሄድ እዚህም ደረጃ እድሜ ሲደርስ ሚስጥሩ የገባኝ በኋላ ነው። እና ያን ጊዜ እንደ ጨዋታ ነበር ከእውነትም። እና አሁን ሳስ ሆኖ ዛሬ ላይ ሆኜ እንዴት ተላልፏል አልተላለፈም እንግዲህ እስቲ ጋር ካለ ግን የኢትዮጵያ ቴሌቪዥን ይጠየቅ ይሄ ነገር በጣም ስለሚያምር በጣም ደስ ይላል። በነገራችን ላይ እንግዳ አይነሽ ሙዚቃ እስከ ዛሬም ድረስ እኛ እንደ ህዝብ መዝሙር ብዙዎቻችሁ ብጀምርላችሁ ትቀበሉኛላችሁ ብዬ አስባለሁ። የምናውቀው ሙዚቃ ነው። ኩኩና አለማየሁ የተጫወቱት ሙዚቃ ነው። ስለሰጣችሁን ሙዚቃ በጣም እናመሰግናለን። ከዚህ በማስከተል ከሚሊኒየም ባንድ ጋር ኩኩ ሰብስቤ የአለማየሁ እሸቴን ሩቅ ያለሽው የተሰኘው ሙዚቃ ለብቻዋ ትጫወትልናለች። በማስከተል ደግሞ እንግዳ አይነሽን ከዳዊት ጽጌ ጋር እንዲሁ ትጫወትልናለች። ጥሩ ጊዜ እንዲሆንላችሁ እመኛለሁ። መልካም ጊዜ። Let's go.
ያስ ሙዚቀኞች ጥልዬ እንደሚለው ጥላሁን ገሰሰ ዘፍኖ ሲጨርስ ማህሙዲ ታስታውሳለ ብዙ ጊዜ ታዲያስ ሙዚቀኞች ይላልኩ ለሱ ነው እንግዲህ እንዲህ ሁላችንም እያለፈን ነው ምን ሄደው የኛን ታሪክ ደግሞ ወደፊትም ልጆቻችን ወይም ታዳጊዎቹ ዘፋኞች ናቸውና በተዘታ ሁሉ ጊዜ የሚያስታውሱን እኛ ሆነ አለማየሁ እንደምናስታውሰው ዛሬ ደግሞ አለማየሁ ሽቴ ከጎናችን ባይኖርም እንደገና ተዘታውን ለመድገም ዘፈን እንደሱ ስለሆነ ካዲሱ በዚህ ጊዜ ከተፈጠረው ድምጻዊ ወርቅ ድምጽ ያለው እንግዲህ ከዳዊት ይጋር እንግዳይ ነሽ እንደዛችሁላችሁ
ተደስቺ ሳይሽር ካለው የኔ ዳለም ሰኒ በዬ ሽን እንግዳ በበሩ ገብተሽ አረፍ በይጓዳ እንግዳ የነ ደስ የምትለኝ በተመቸገን መተጠይቀኝ እንግዳ የነ ሽን እንግዳ በበሩ ገብተሽ አረፍ በይጓዳ በተመቸሽን መተሳቻውቺ እንግዳዬን እወድሃለሁ በተመቸኝ ቀን ሁሌ መጣለ በበሩ ገብተሽ አረፍ በይጓዳ እንግዳ የነ ወድሃለሁ በተመቸኝ ቀን ሁሌ መጣለ የኔ እንግዳ አካምቤ ኦሮሞ የኔ እንግዳ ጅራያይን ተሎ የኔ እንግዳ ንባክሻቻ tolo tolo yeninge dale kabadai yeninge asli shamarinta yeninge danat gabjini moy fikir selamta engidainish yematselchi betebetesken betshachauchi ለሁዳ ጥያኔ ቀዳሜ ማታ እንግዳዬን የማክሰለች ለመጣለው በተጠብቀኝ እንግዳዬን ወደዳለው በተመቸኝ ቀን ለመጣለው እንግዳዬን አንጋፋ ድምጻውያንን ኩኩ ሰብስበይና ዳዊት ጽጌን እጅግ አድርገን እናመሰግናለን። ሁላችሁም የሀገሬ ሰዎች፣ ጥበበኞች፣ የጥበብ አፍቃሪዎች የአንጋፋው ድምጻዊ የአባታችን የጥበብ አርካይ ሆኖ የአለማየሁ ሸቴ ቤተሰቦች፣ ወዳጆች ሁሉ እንኳን አደረሳችሁ። በብዙ ጣውረድ ውስጥ የተገባደደው ያለፈው አመት አሮጌው አመት አልፏል። ሁላችንም በሀገራችንም ሆነ
በግላችን በቤተሰባችን የመጣውን ክፉ ነገር ሁሉ ፈጣሪ ያሳልፍልን። መጪው አዲስ አመት ጥሩ ነገሮች የምንሰማበት፣ ጥበበኞች የሚከብሩበት፣ ሀገራችን ከፍ ብላ የምታብብበት ይሁንልን ይያልኩኝ። እንሰግናለን። ወደዚህ ምጋብዘው ሙዚቀኛ ወደ መድረክ ከመጥራቴ በፊት ስለ አለማየሁ ሸቴ ጥቂት ነገር ብል እወዳለሁኝ። አለማየሁ ሸቴ ህይወቱን የምንወድለት አንጋፋ የጥበብ ሰው ብቻ ሳይሆን በኖረበት ህይወቱ ሁሉ ሀገሩን የሚያመሰግን፣ እግዚአብሔር በጥበብ አክብሮኛል ብሎ የሚያምን ድንቅ ከያኒ፣ ደግ አባት፣ ትጉህ ባል፣ ለጥበብ አፍቃሪዎች በሙሉ የጥበብ ዋርካ የሆነ ምሰሶ ነው ብል ማጋነን አይሆንብኝም። በሰሩት ስራዎቹ ለጥበብ ባበረከተው ውለታ ሁሉ ሕያው ሆኖ ይቀጥላል። ዛሬ በዚህ በአዲሱ አመት ስለሱ እየዘከርን እየተጫወትን መልካም ጊዜ እናሳልፋለን። በድጋሚ ጥሩ ቆይታ ይሁንላችሁ ይያልኩኝ። ወደዚህ የምጋብዘው ድምጻዊ ዚጊዛጋ ብዙዎቻችን እናውቃለን። በቅርቡ ከክብር ዶክተር ማሪቱ ለገሰ ጋር ፍቅርና ናፍቆት የተሰኘ እጅግ ተወዳጅ ሙዚቃውን አድርሶናል። የአልበም ስራዎቹ፣ የነጠላ ሙዚቃ ስራዎቹ በሙሉ ተወዳጅነትን አትርፈዋል። ዛሬ ደግሞ የተወዳጅ ሙዚቀኛ የአለማየሁ ሸቴ ሙዚቃ ይጫወትልናል። ወደ መድረክ ጋብዙኝ። የሰላም ይሁንልን። በዚያ አጋጣሚ ያው ጋሽ አለማየሁ በጣም ሞደው ማከብረው ከልጅነት የጀምሮ የጋሽ አለማየሁን ዘፈን እየዘፈንኩ ነው ያደኩት። አሁንም ያው የራሴ ስራዎችም ቢኖሩኝም የጋሽ አለማየሁን ስራ ስቴጅ ሲመጣ ስቴጅ ላይ ጮታለሁኝ። እንግዲህ ነፍሳቸውን ፈጣሪ ከጸደቅነት ያውለን። አመሰግናለሁ። ዘው ካፊያ ነበር ስነሽ ጨለም ብሎ አባቴ ሲጠራኝ እያለ ናቶሎ ምንም ህፃን ብሆን ሚስጥሩ ባይገባኝ አባቴም ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ስማር ልጄ፣ ትማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከጄ፣ ስማይ ልጄ፣ ሌዛ ሀይል ላልተማረ ሰው ግን ቀኑ ጨለማ ነው። ስማር ልጄ፣ ትማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከጄ፣ ስማይ ልጄ ሌዛ ሀይል ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ እኔ ግን ውሻዬን አቅፌ እጫወት ነበረ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴም ባውጥቶ እንዲህ ሲል መከረኝ፣ እንዲህ ሲል መከረኝ፣ ትማር ልጄ፣ ትማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ ምክጄ፣ ስማይ ልጄ ሌዛ ሀይል ላልተማረ ሰው ግን ቀኑ ጨለማ ነው። ትማር ልጄ፣ ትማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ ምክጄ፣ ስማይ ልጄ ሌዛ ሀይል ላልተማረ ሰው ግን
ልጅ ወከን ሰመድ ለኝ ሀፍቴ ለኝ ምክጂ ስማይ ልጅ ለዘ ሃይድ ላጥ ማረህ ሶግር ከኑ ጨለማነ ተማር ልጅ ተማር ልጅ ወከን ሰመድ ለኝ ሀፍቴ ለኝ ምክጂ ስማይ ልጅ ለዘ ሃይድ ላጥ ማረህ ሶግር ከኑ ጨለማ አመሰግናለሁ። እግዚአብሔር አክብረኝ። ታዲያ እንኳን ለአዲሱ አመት በሰላም አደረሳችሁ። ትልልቅ የሙዚቃ ባለሙያዎች፣ በርካታ ያላችሁ የጥበብ ሰዎች፣ አንጋፋውን የሙዚቃ ሰው ጋሽ አለማየሁ እሸቴን ለመዘከር እዚህ ስለተገናኘን በጣም ደስ ብሎናል። ለአዲሱ አመትም እንኳን በሰላም አደረሳችሁ። አሁን ደግሞ ጋሽ አለማየሁ እሸቴን የልብ ወዳጅ ይዘን መተናል። ባሳለፋቸው በርከት ያሉ የጓደኝነት አመታት ጋሽ አለማየሁ ምን አይነት ሰው ነበር? ወንድማችን፣ ታላቅ ወንድማችን፣ ታላቁ ድምጻዊ ድምጸ መረዋ፣ ፈጣሪውን የሚያከብር፣ ቤተሰቡን የሚያከብር፣ ሙያተኞችን የሚያከብር ትልቅ ሰው እንድናገር እድል ስለተሰጠኝ በእናንተ ስም በሀገሬ በኢትዮጵያ በጣም አመሰግናለሁ። አለማየሁ እሱን ለመግለጽ ብዙ አይነት ነገሮች አሉት። ኳሊቲ እኔም ማቀው በድሮ ጊዜ በጂንስ በፈረስ ላይ የአርበኞች ተማሪ ሆኖ ነው የማውቀው። እና ከዛም ወዲህ በህይወት ዙሪያ ላይ ብዙ ጊዜ እንገናኝና እናወራለን። አለማየሁ ለኔ ከድምፃዊነቱ ባሻገር መካሪ ነው። እንደውም የዘፋኞች ሐዋርያ አድርጌ ነው የምወስደው። ምክንያቱም አንደበተ ርቱዕ ነው፣ ስለ እውነት ነው የሚናገረው። ብዙ የለፋ ሰው ነው፣ ብዙ የሰራ ሰው ነው። የሚገርመው ግን ራሱንም ሙያውንም ቤተሰቡንም ሀገሩንም ትልቅ ቦታ ያደረሰ ጀግና ወንድማችን ነው። ዝግጅታችን አሁንም እንደቀጠለ ነው። በየቤታችሁ ሆናችሁ ይሄንን ታላቅ ዝግጅት የምትከታተሉ እንዲሁም እዚህ አዳራሽ ውስጥ ያላችሁ ታላላቅ የጥበብ ሰዎች አሁንም በድጋሚ እንኳን ለአዲሱ አመት በሰላም አደረሳችሁ እንላለን። ከዚህ በመቀጠል እንግዲህ ይሄንን ዘፈን ብዙዎቻችን በተለይም ጸብ ሲኖር በመሃላችን እናንጎራግሯለን፣ እናውቀዋለን። ማሪኝ ብዬሻለሁ ግርማ ተፈራ ካሳ ነው የሚጫወትልን። ወደ መድረክ ጋብዘዋለሁ። ግርማ ተፈራ ካሳ በተለይም የጋሽ አለማየሁ እሸቴ የመጨረሻዋ አመታት ላይ ብዙውን ሰዓታት አብረው እንዳሳለፉ አጫውቶናል። ከአባቴ ጋም ጥሩ ወዳጅ ነበሩ፣ ብዙ ጊዜ ነበራቸው፣ ጥሩ አባቴ ነበር ሲል ነግሮናል። ግርማ ተፈራ ካሳን ወደ መድረክ ጋብዛለሁ። Thank you.
መለየት ከንጥሎት አሎ በግማሹ ደስታን ሀዘን ጥሎታ ስመተራቱ ላንቻ ሰሻልና የቆንጆች ቆንጆ እንዲያው ተደፈና ማሪን ብዬሻለው ሞት ትሻለ ያስታራቂ ያለ እርዱኝ ባካችሁ ብቸኛዋል ፍቅሬ አምጦልኝ ንሳችዋ ሰሆኖ ስተት የማይሰራ የለም የአንድ ቀን ጥፋቴ ማሬን ሴግድልም ማሬን ብዬሻለው ጸጉርሽን ኮፍኝው ባልማዝ ማበጠሪያ ይሁንልሽ ላንቺ ወስምሽ መጠሪያ ዳዬ ተገፎ ይሆንልሽ ጫማ ስጋ የሚደገም ላንቺ ከተስማማ ማሬን ብዬሻለው ሞት ብሻለ እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እንኳን ደህና መጣችሁ
የአዲሱን አመት የተዋበና ያማረ ቀን እንግዲህ ወጣትነታችንን ካሳመሩልን አንጋፋዎቹ የሚሊኒየም ባንድ ጋር በመሆን ተወዳጁ ታሪክና ጥበብ ከመዘክረው አንጋፋው ተወዳጁ ድምጻዊ ያለማየው ሸቴን ዝክር ለማክበር ከኛ ጋር እዚህ ጋር ያላችሁ በመኖሪያ ቤታችሁ ሆናችሁ የምትከታተሉን በሙሉ ኢቢኤስ ቴሌቪዥን አዲሱ አመት የሰላምና የሰላም እንዲሁም የአንድነት እንዲሆንልን ይመኛል። በተለያዩ ግዚያቶች እንግዲህ አንጋፋና ተወዳጅ የጥበብ ባለሙያዎች ይፈራሉ። ከነዚህንም በማፍራት የቅርብት ግዚያት ዝታ ያለው እንግዲህ ጃኖ ባንድ ነው። ጃኖ ባንድ ካፈራቸው ስመጥር ባለሙያዎች አንዱ ዲበኩሉ ነው። ዲበኩሉን እንጋብዛለን። የሰላም አንድ ነገር መናገር ፈልጋለሁ። ጋሻ አለማየሁ ሸቴ ከራሱ ትውልድ አልፎ እስከኛ ትውልድ ድረስ ትልቅ ኢንስፓይሬሽን የሰጠን በሙዚቃ ብቻ ሳይሆን በፋሽንም ጭምር ለብዙዎቻችን እስከዛሬ ድረስ ምሳሌ አድርገን የምንወስደው ሰው ነውና በሱ ትሪቢዩት ፕሮግራም ላይ የሱ ሙዚቃ በመጫወቴ በጣም ትልቅ ክብር ይሰማኛል። እንዲሁም ነፍሱን በገነት ያኖርልን ለማለት ፈልጋለሁ። አመሰግናለሁ። Didn't quaffle and cuckoo Yafala Agaw yimta Yafala agaw yimta Tarikachi hulu Begazit ayyuta tremna kachi not just a cheat and blanta nafsi tremna kachi not just a cheat and blanta Lepim bale mare Bezu tengelata Faka chumi vedungi Lepulai takemta Faka chumi vedungi Jet quaffer kalkus What jet quaffer kalkus Manfase skata Ay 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 ay
በደም ይበሉኝ በፍቅር ሰከረ በደም ይበሉኝ Watching the whole yet a massacre. Ay, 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 ay,